የዛሬው ዋና ፕሮግራም ባለፈው በአንድ ሳምንት ውስጥ ምን ተከናወነ የሚለውን ነገር ለህብረተሰቡ እንድታደርሱ ነው። በዝርዝር የደረስንበትን ሁኔታ ቁጥሮችም ሰጣቸዋለሁ። ዛሬ ከሌላው ጊዜ ተሻለ ማለት ነው። ብዙ ነገሮች አከናውነናል በሳምንቱ። እንግዲህ ባለፈው እንዳነሳሁላችሁ ያኔ ሰኞ ዕለት ነበር የተገናኘ ነው። ችግሩ የተፈጠረው ቅዳሜ ንጋት ነው። ብዙ ስራዎች እየተሰሩ ነበረ። የዝርዝር ለመስጠትም አስቸጋሪ የነበረ ሁኔታ፣ የህግም ቴክኒካል ነገሮችም ብዙ የሚሰሩ ጥንቃቄ የሚያስፈልጋቸው ነገሮች ስለነበሩ ነው ወደ ዝርዝሩም ብዙ ያልወረድ ነው። አሁን ግን አብዛኛውን ገንዘብ መመለስ የሚያስችለን ደረጃ ላይ ደርሰናል እና ምንድን ነው የጠፋው የሚለውንም ነገር በሚዲያ ብዙዎች ሚዲያዎች ሲያወሩት የነበረው ሳይሆን በፋክት ደረጃ ያለውን ነገር እንድታውቁት ለማድረግ ነው ዛሬ። እንግዲህ ያጋጠመው ነገር በተደጋጋሚ እንዳነሳ ነው፣ በውስጥ ትንሽ ሶፍትዌር ስትተገበር ሶፍትዌሯም መጠነኛ ስራ ለማቀላጠፍ በተለይ ሪኮንሲሌሽን ላይ ላስት ታይም እንዳነሳሁት ለውጥ እንድታመጣ የተገበረች ናት። እሷ ላይ በትግበራው ሂደት በተፈጠረ ስህተት ነው ችግሩ የተፈጠረው። ይህም በዋናችን ሁለት ሲስተሞች መካከል በሚደረግ ግብይት ላይ የሚፈጸመውን ግብይት ሪቨርስ እያደረገ ችግር ይፈጥር ነበረ ማለት ነው። ገንዘብ የማባዛት ስራ ይሄ የፈጠረው ችግር ነው። እሱን ምን ችግር ፈጥሯል፣ የት ጋው ነው ችግሩ የተፈጠረው፣ እንዴት ተፈጠረ የሚል ዝርዝር ጥናት የሚሰራ የባለሙያ ከተለያዩ ተቋማት ከውጭም ከውስጥም ያሉ የተዋቀረ ስራ እየሰራ ያለ ስራውን ያልጨረሰ አለ። ግን እኔ ዛሬ ፋይናንሻል ነገሮችን ነው የማነሳላችሁ። በዚህ ጉዳይ ላይ ሊጠፋ የነበረ ወር የጠፋ ገንዘብ ምን ያህል ነው፣ ከዛ ውስጥ እንዴት ምን ተሰበሰበ የሚሉትን ነገሮች ነው ለማቅረብ ሞክረው። ያ ጥናቱ ያላለቀ ስለሆነ ማለት ነው። ስለዚህ በአጠቃላይ ወደ ቁጥሮቹ ለመመለስ በእለቱ ያቺ ሲስተም ስህተት ፈጥራ ሪቨርስ ያደረገችው እና ሪቨርስ ከተደረገ በኋላ ለወሳጆች የተዘጋጀ ማለት ነው። ሪቨርስ ከተደረገ ዋናው ትዕዛዝ ተፈጽሟል፣ እንደገና ሪቨርስ ተደርጓል። ለምሳሌ አንድ ሰው ከአንድ ሂሳቡ ወደ ሌላ ሂሳብ 1000 ብር ቢያስተላልፍ 1000 ብር አልፏል፣ ለተቀባዩ ደርሷል። ግን ሲስተሙ ሪቨርስ ለሚያደርግ 1000 ብር ተተክቶለት ሂሳቡ ላይ መልሶ ይገኛል ማለት ነው። በተደጋጋሚ በዛው ልክ 1000 ያለው በ1000 10000 ያለው በ10000 ይባዛለታል። የሚተካው ሪቨርሳል ኢንድለስ ነው ቁጥሩ፣ እስከ መጨረሻው ባስተላለፉ ቁጥር ሪቨርስ ስለሚያደርግ ማለት ነው። በዚህ ድምር በዛ ሌሊት ከ3 ሰዓት አካባቢ ባለፈው እንዳነሳ ነው እስከ ሌሊቱ 8 ሰዓት ከ45 አካባቢ ነው የተቋረጠው ያ ሲስተም። እስከዛ ድረስ ባለው ጊዜ ውስጥ 801,417,747 ብር ነው ሪቨርስ ያደረገው ሲስተሙ ማለት ነው። ስለዚህ ለስርቆት የተዘጋጀው ገንዘብ 801 ሚሊዮን ወር 801.4 ሚሊዮን ነበር ማለት ነው። በሪቨርስ ተደርጎ ለደንበኞች ያላግባብ ሂሳባቸው ላይ የቆየላቸው ካወጡ በኋላ ሪቨርስ የተደረገው ይሄን ያህል ገንዘብ ነው ማለት ነው። ስለዚህ ሊሰረቅ የሚችለው ማክሲመም ገንዘብ ይሄ ነበር፣ 801 ሚሊዮን ነበር ማለት ነው። በተለያዩ ሚዲያዎች ሲወራ እንደነበረ ቢሊዮኖች ሳይሆን ይሄ ቁጥር ነው። ይሄ ደግሞ በምን ያህል ደንበኞች ነው ይሄ የተፈጸመው ሲባል ያለ ሌት 25761 ደንበኞች በዚህ መስመር ላይ ግብይት ፈጥረዋል። በደንበኛ በሂሳብ ቁጥር ማለት ነው። ችግር ባለበት ሪቨርስ በሚያደርጉ ብዙ ቻነሎች አሉን። ከቻነሎች ውስጥ ይሄኛው ችግር የነበረበት መስመር ላይ 25761 ደንበኞች ግብይት ፈጽመዋል።
ይሄ ደመኞች ደግሞ የፈጽሙት የግብይት ቁጥር ብዛቱ 238293 ነበር። በዚሁ በ25000 ደመኞች 238293 ካለፈው በዛ ለሊት የነበረው ግብይት ወደ 490000 በላይ ነው ብያችሁ ነበር። ግን ሌሎቹ ግብይቶች በሌላ ቻናል ችግር በሌለበት መስመር ላይ ስለነበሩ አስፈላጊ ስላልሆኑ ነው። አሁን ቁጥሩ ግን ይሄንን ገንዘብ ሪቨርሳል መስመር ላይ ግብይት የነበራቸው 238293 ግብይቶች ነበሩ በ25761 ደንበኞች። ይሄንን ግብይት በደንበኛ ስናካፍል 9.25 ይመጣል በአማካይ። አንድ ደንበኛ ከ9 ጊዜ በላይ ግብይት ፈጽሟል ማለት ትራንዛክሽን። ይሄ አንዩዋል ነው። ኖርማሊ አንድ ሰው አንዴ ወይ ሁለቴ ያስተላልፍ ነው። ግን 9000 አቨሬጅ አስተላልፏል። ስለዚህ በድምሩ በዛ ለሊት በዛ መስመር ኖርማል ደንበኞች ወይንም ጋቢ ደንበኞችም ሆኑ ለሌብነት የገቡ ደንበኞች በድምር ቁጥራቸው 25761 ነበሩ። የፈጸሙትም ግብይት 238293 ነው። በአጠቃላይ በዚህ ምክንያት 801.4 ሚሊዮን ሪቨርሳል ነው የተፈጠረው። ስለዚህ እኛ ለሊቱን ጠዋት ሲነጋ የሲስተሙን አቆምን። መጀመሪያ ሪቨርሳሉ እንዲቆም በዛ ለሊት የነበሩትን ግብይቶች በሙሉ ብሎክ አድርገናል። ላስት ታይም እንደነገርኳችሁ ገንዘቡ እንዳይወጣ ከባንክ ኔትወርክ እንዳይወጣ፣ ሌሎች ተቋማትም እንዲያውቁ ወደ ሌሎች ሄደውን እንዲያቆሙልን ብሎክ እንዲያደርጉ ጠይቀን ነበረ፣ ልከናል። ስለዚህ ይሄን ካረግን በኋላ ስራ ለማስጀመር ብሎክ አድርገን ቅርንጫፎቻችን ወደ ስራ መልሰናል። በዛ ቅዳሜ ማታ ሂሳባቸውን ብሎክ ያደረግነው ውስጥ እዳ ያለባቸው ትርፍ ገንዘብ የወሰደ ማን አለ? ስለዚህ ከነሱ ሂሳብ ወረዲ ብሎክ አድርገናል እንዳንቀሳቀሱ እንዲመልሱ እናርግ ስንል በተለያየ ደረጃ ከፍለናል። ሁለት ደረጃ ላይ ከፍለን ነው እርምጃ የወሰድነው ያን ቀን ቅዳሜ ማታ። አንደኛው ደረጃ በሂሳባቸው ውስጥ በቂ ገንዘብ የነበራቸው ዴቢት ተደረገውን ያህል በቂ ሂሳብ የነበራቸው ደንበኞች፣ በተለይም አንድ ግብይት ብቻ የነበራቸው ወይ ሁለት ግብይት እንደዚህ የነበራቸው በግምት እነኚህ ሌቦች አይደሉም ብለን ተነስተናል። ምክንያቱም አንድ ብቻ ግብይት ካለው የመጀመሪያ ግብይት የሁሉም የራሱን ገንዘብ ነው የሚሆነው። ሁለተኛ ሲገበይ ግን ሪቨርስ የተደረገ ገንዘብ ነው የሚሆነው እና ከሁለት ጀምሮ ተጠርጣሪ የሆነ ይሄዳል። ግን በዛ ሁኔታ ኤኒዌይ በሂሳባቸው ውስጥ ያወጡትን ገንዘብ ያህል በቂ ላላቸው ሂሳብ የመቀነስ ስራ ነው ያደረግነው ብሎክ አድርገን ስለነበረ በዚህ የመጀመሪያ እርምጃ 44,668,232 ወደ 6% ብር ሰበሰብን ማለት ነው። ከወጣው ሊጠፋ ከተዘጋጀው ከ801 ሚሊዮን ውስጥ ብሎክ አድርገን ስለ ሊጠፋ ያላልኳችሁ ምክንያት አለኝ። ሊጠፋ የተዘጋጀው ሪቨርስ ሆኖ ያላግባብ ለደንበኛ አካውንቱ ስለገባ እንጂ ሁሉም አልወጣም። ብሎክ ስላደረግን የማውጣት ጊዜ በቂ ጊዜ ስላላገኙ ገንዘቡ አልወጣም፣ ግን ለማውጣት የተዘጋጀ ነው። ስለዚህ በቂ ሂሳባቸው ውስጥ የነበራቸው ደንበኞች በብዛታቸው 10,727 ነበሩ። ምንም እንኳን ሪቨርስ አድርጎ ሂሳባቸው ውስጥ የነሱ ያልሆነ ገንዘብ የገባ ቢኖርም በቂ ገንዘብ ሂሳባቸው ስለነበረ የቀነስነው ድምር ቁጥሩም 44.6 ሚሊዮን ገደማ ነው። በደንበኞች ቁጥሩም ከዛ ከ25000 ውስጥ 10,727ቱ በሂሳባቸው ውስጥ በቂ ገንዘብ ነበራቸው፣ እዳቸው ተወራረደ፣ ችግር የለባቸውም ማለት ነው። ስለዚህ እነኚህ ሌቦች አይደሉም ብለን ወሰድን። የእነኝህም ግብይት ትንሽ አይደለም። 30,639 ግብይት ነበራቸው። 10 ሺዎቹ በአማካይ 2.86 ኦልሞስት ወደ 3 ትራንዛክሽን በሰው ያህል ግብይት ነበራቸው። ከዚህ ውስጥ ሌብነት የሞከሩ አሉ፣ ግን ገንዘቡ ስለበቃቸው የተሆነ ነው። አሁን አቨሬጅ 2.6 ይምጣ እንጂ አንዳንዶች 10ም 15ም ግብይት የነበራቸው አሉ። አጋጣሚ ግን በሂሳባቸው ውስጥ ገንዘብ በቂ ስለነበራቸው እዳቸው ተዘግቷል። ባንኩ ሌላ ስቴፕ ውስጥ መቀጠል አልፈለገም። እነሱ እዳቸው ከተዘጋ ገንዘብ አልወሰዱም፣ ከገንዘባቸው በላይ አልወሰዱም። ስለዚህ
ችግር የለባቸውም ብለን ነው የወሰንነው 10,727 በዚህ በአጠቃላይ ሊጠፋ ከነበረው ገንዘብ ወደ 6% ገደማ ሪከቨር አረግን ማለት ነው። ሁለተኛው እርምጃ ከዚህ ቀጥሎ የወሰንነው በሂሳባቸው ውስጥ ገንዘብ አለ ግን በሪቨርሳሉ ያገኙትና የወሰዱትን ገንዘብ አያክልም የሚጎል ያላቸው ግሩፕ ናቸው ቀጣዮቹ። እነኚህ ደንበኞች እንግዲህ ከላይ ቀደም ከ25ቶቹ 10,700 ስንቀንስ 15,008 ደንበኞች ናቸው። በእነኚህ ውስጥ አጠቃላይ ከ801 ሚሊዮን ውስጥ 756.7 ሚሊዮን ገንዘብ ነው በእነሱ የተወሰደው። ነገር ግን ሳያወጡት በተለያየ በባንክ ውስጥ ባሉ ቻናሎች የተገኘ የነሱ ገንዘብ 205,805 ነው። እነኚህ እንግዲህ ሁለቱ የላይኛው 44 ያልኳችሁና ይሄ 205 ያልኩት ጠዋት ስራ ሳንጀምር ይሄን ነገር የመዝጋት ስራ ስለሰራ ነው። ጠዋት ስራ ቢቀጥል ኖሮ የገንዘብ ይወጣ ነበር አንደርስበትም። ሁለቱ በድምር እነኚህ ገንዘብ አንድ ላይ ሲደመር 250 ሚሊዮን ነው። 250 ሚሊዮኑን ሴቭ ያደረግነው ጠዋት ዘግተን እነኚህ ገንዘብ እንዳይወጣ ተከታትለን መዝጋት ስራ ስላደረግን ነው። ይሄንን ከሂሳባቸው ስንቀንስ ከ756 ሚሊዮን የሚቀረው 550.9 ሚሊዮን ነው፣ ወደ 551 ሚሊዮን ማለት ነው። ስለዚህ በሰኞ ዕለት 551 ሚሊዮን ያህል እዚህ መግለጫ ሰጣችሁ እንደጠፋብን ነበር ማስበው። ይሄን ብር ሪከቨር ማድረግ ነው የምሰራው። ማታ ኢሳይንስ ሳብ ሰርተናል፣ ቀንሰናል ከሂሳባቸው። ግን ሌላው ከሌላ ቦታ ነው የሚፈለገው ሪከቨር ለማድረግ ማለት ነው። ከዚህ ካለው ገንዘብ ከ801 ሚሊዮን ወደ 551 ሚሊዮን ወረደ። ሂሳቡን ዘግተን እንዳይንቀሳቀሱ አድርገን ከሂሳባቸው ስለቀነስን ማለት ነው። እነኚህ 15,008 ደንበኞች በአካውንታቸው ውስጥ የነበራቸው ግብይት በዛ ሌሊት 207,584 ነው። ቅድም እንግዲህ ሁለቱን አንድ ላይ ድምር ወደ 9% አቨሬጅ ብያችሁ ነበር ግብይቱ። አሁን ደግሞ የእነኚህ ግሩፖች ለብቻ ስናወጣ 207,000 ግብይት ለ15,000 13.83 አቨሬጅ ግብይት ነበራቸው። ኦልሞስት 14 ጊዜ ተገባይቷል ይሄ ሁሉ ህዝብ ማለት 15,000 ሰው። ከዚህ ውስጥ እንግዲህ ከፍተኛ ግብይት የነበረው ባለፈው ያነሳሁላችሁ አይነት ግብይቶችም አሉ፣ ግን በአማካኝ 14 ጊዜ ግብይት ነበራቸው በዛ ሌሊት ማለት ነው። ስለዚህ በአጠቃላይ አሁን በሁለቱ ቅዳሜ ማታ በሁለቱ ሜካኒዝም 250.4 ሚሊዮን ብር ሰበሰብን። ከዛ በኋላ የሶስተኛው የገንዘብ ስብሰባ ሜካኒዝም አሁን ከበቂ ሂሳባቸው በላይ ያወጡ ኦቨርድሮ ያደረጉትን ደንበኞች ሊስት አውጥተን ሂሳብ ወደ ከፈቱበት ይህን እንቅስቃሴ ሲያደርጉበት ወደ ነበሩት ዲስትሪክቶች እና ቅርንጫፎች አከፋፍለን ከነሱ ጋር ያላቸውን ኮኔክሽኖችንም ጭምር ፍለጋ ማድረግና ክትትል ማድረግ ገንዘብ መሰብሰብ ላይ ነው። ሳምንቱን በሙሉ ያሳለፍ ነው ማለት ነው። የአንድ ሳምንት ኦፕሬሽን ከዚህ በኋላ ያለው ነው። በፊት ሂሳብ ውስጥ በመዝጋት ይሄ 250 ሚሊዮን ቅዳሜ ለአራት ሰዓት ያህል ስራ ሳንሰራ በመቆየት ሪከቨር ያደረግነው አማውንት ነው። ኦፍኮርስ ዳሜጁ ምን ያህል እንደሆነም ስለማናቅ ነው የቆየ ነው። 250 ሚሊዮን ሲግኒፊካንት አልነበረም አገልግሎት ከማቋረጥ አንጻር፣ ግን ሊደርስ የሚችለውን አደጋ ልኩም ስለማይታወቅ ነው ተለይቶ ኦዲት ሂሳቡ እስኪለይ ድረስ ጊዜ ወስዷል። ኤኒዌይ ግን ይህን ያህል ገንዘብ አድኗል። ሶስተኛው የገንዘብ ምለሳ ዘዴ በየሳምንቱ ሲጨምር የቆየ ነው። እንግዲህ በዚህኛው ሂደት በመጀመሪያው ቀን እስከ ማርች 22 ድረስ ወደ 298 ሚሊዮን ብር ሰበሰብን። ቀስ እያለ አሁን ሄዶ እስከ ትላንት ማታ ድረስ 372.4 ሚሊዮን ብር ሰብስበናል። ተጨማሪ ከመጀመሪያው 250 ማለት ነው። አሁን በድምሩ 622.7 ወይም 623 ሚሊዮን ብር ተሰብስቧል። ከአጠቃላይ ሊጠፋ ከነበረው 801 ሚሊዮን ውስጥ 78% ተመልሶ ተሰብስቧል ማለት ነው። የቀረው 22% ብቻ ነው። ይሄ 22% በተለይ ባንኮች ፋይናንሻል ተቋማት አልመለሱም። ወደ 118 ሚሊዮን ባንኮች ብሎክ እንዲያደርጉልን ወደዛ የሄደ ደብዳቤ ጽፈን ነበረ። እስካሁን ስንት ያህል እንደያዙልንም አልገለጹም። እንግዲህ ከነሱ ሲመጣ ሲግኒፊካንትሊ ወደ 93-94% ይደርሳል ማለት ነው።
የግብይቱ በትራ በዲጂታል ስለሆነ ማምን እንዳረገ በደንብ ማየት ስለሚቻል ገንዘቡን ይዞ ብዙ መፍፋት እድል የለም። በዛ ለሊት በኤቲኤም ወጡ ብሮች አሉ። እነዛ ወጥተው ለብክነት የሚጋለጡ አሉ። አንዳንዱ ያው መጀመሪያ ወሰዱ ግሩፖች ወስደው ሄደው ወደ መጠጥ ቤት ነው ይዘው ሄዱት። እንደዚህ ለጥፋት የዋሉ ገንዘቦች ነበሩ። እነሱ ናቸው እንግዲህ ለመመለስ ትንሽ የሚያስቸግራቸው። በእርግጥ ብዙዎች በተለይ ልጆች እንደዚህ ወሰዱት ወላጆቻቸው እየተተኩ የከፈሉ ናቸው ያሉት። በየቦታው እየተደወለ ፕሮፋይላቸው ባንክ ጋር ስላለ ልጁ ችግር ቢፈጥር ለወላጅ እየደወሉ ቅርንጫፎች እንደዚህ እናንተ ልጅ እንዲህ አድርገዋል ብለው ሲነግሯቸው መጥተው ይከፍላሉ። በዚህ መንገድ ነው ብዙ ገንዘብ የተሰበሰበው። እንግዲህ ከከፋዮች ቅድም እንዳነሳሁት 15,000 ደንበኞች ገንዘብ ትርፍ የወሰዱ በዛ ዕለት እንደ ፍራውድስተር የቆጠርናቸው ናቸው። አሁን ከነኚህ ደንበኞች ውስጥ በአከፋፈል ደረጃ ስንከፍል ሙሉ በሙሉ የከፈሉ ደንበኞች ቁጥር 9,281 ደርሷል። ዳቸውን ሙሉ በሙሉ የመለሱ ማለት ነው። ከዚህ ከ15,008 ውስጥ 9,281 ሙሉ በሙሉ ከፍለዋል። ካለባቸው ወዳ ፓርሻሊ የተወሰነ ያህል የከፈሉት የ5,160 ናቸው። ፓርሻሊ ከፍለዋል። የተቀሩት 567 ደንበኞች ብቻ እስካሁን አላገኘናቸውም። ያው በስልክ ለምን እየተፈለጉ ናቸው ያሉት። ሙሉ መረጃቸው አለ ግን በተደወለላቸው ቦታ ወር በተፈለጉት ያልተገኙ ናቸው። እነኚህ ያልተገኙ እስካሁን ሪፖርት ያላረጉ ለባንኩ የወሰዱት ገንዘብ 9.8 ሚሊዮን ነው። ስለዚህ ምንድን ነው የሚያመለክተው? ሌሎቹ ፓርሻል መጥተው ከፍሉት ቀሪውንም ከፍላለን ብለው አልገብተው ይከፍላሉ። በዛሬው ዕለት የመከፈል እድሉ ጠባብ የሚመስለው ይሄ 9.8 ሚሊዮኑ ነው ማለት ነው። እንግዲህ እስካላገኘናቸው ድረስ ይከፍላሉ አይከፍሉም አናውቅም። በቀጣይ የምንወስዳቸው እርምጃዎች እነኚህን ወደ መምጣት ወደ መክፈል ሊያመጣቸው ይችላል። አንዱን እርምጃ ትላንት ማታ ጀምረናል። እንግዲህ ባለፈው በተለያዩ ሚዲያዎች መግለጫ ተከታታይ ስናደርግ ነበረ። ካረግናቸው ውስጥ የማሳሰቢያ አድርገናል። እስካለፈው ቅዳሜ ድረስ መጥተው እንዲከፍሉ። ትልቅ ገንዘብ የተከፈለውም ወደ አርብ ቅዳሜ አካባቢ ነው። የመጀመሪያ ብለን የነበረው ወደ ቅርንጫፍ እየቀረቡ ፎርም እየሞሉ እንዲመልሱ ነበረ። እንግዲህ ምናልባት ይሄ በተወሰነ ደረጃ ይሉኝታም ስላለ የሀፍረት ሰጥቷቸው ከሆነ በዲጂታል እንደወሰዱት የወሰዱትን በዲጂታል ነው እና ከርቀት መመለሱ ይቀላቸው እንደሆነ ብለን በማሰብ በዲጂታልም ሲስተም መክፈል እንዲችሉ አካውንቱን ያውቁታል። የራሳቸው አካውንት ውስጥ ማስገባት ብቻ ነው የሚያስፈልገው እና እንዲያስገቡ እድሉ ሰጥተናቸዋል። ያ እድል አይቲንክ ረድቷል ይመስለኛል። ተጨማሪ ገንዘብ የገባው ከዛ በኋላ ነው። ይሄንን እድል ተጠቅመው ደግሞ የማይከፍሉትን ሶስት አይነት እርምጃዎች በቀጣይ እንደምንወስድ ማስታወቂያ አስነግረናል። ይሄም አንዱ በያሉበት ቦታ ስማቸውን መለጠፍ ነው። ይሄንን ትላንት ማታ ጀምሮ ዲስትሪክቶቻችን ጀምረዋል። ስም ዝርዝራቸውን በየሚገኙበት አካባቢ እየለጠፉ ነው ያሉት። ዛሬ ጀምሮ ምናልባት የኛ የተለያዩ የሶሻል ሚዲያ መስመሮቻችንም ፖስት እናደርጋቸዋለን ስማቸውን ማለት ነው። ይሄ የመጀመሪያው እርምጃ ነው። እንግዲህ ስማቸውን ሲያዩ ወላጆችም እነሱም ጓደኞችም እንዲከፍሉ ያደርጓቸው ይሆናል ብለን እናስባለን። የተወሰደው ገንዘብ በግል ደረጃ ትልቅ አይደለም እና ምናልባት እንግዲህ ለጥፋት ካልሆነ በስተቀር ሊጠቅማቸው የሚችል ነገር አይደለም። ትልቁ ገንዘብ አሁን ካልመለሱት ውስጥ ትልቅ ገንዘብ ወስዶ ያልመለሰ 304,000 ብር፣ ከትንሽ ብር ከአምስት ብር በታች እስከ 304,000 ብር ሬንጅ ያደርጋል ማለት ነው። ወደ 6,000 የማይሞሉ ናቸው አሁን እዳ ያለባቸው። ይህም ገንዘብ ወስዶ የትም ሊያደርሳቸው አይችልም። ግን ህይወታቸውን የሚያጠፋ ነው፣ ታሪካቸውን የሚያበላሽ ነው። በተለይ ወጣቶች
ይመልሳሉ የሚል ጠንካራ እምነት አለን። ገንዘቡን በሙሉ ይመልሳሉ የሚል ሁለተኛው ምን ወስደው እርምጃ የስም ብቻ ሳይሆን ማንነቱንም ያው እንዲተሻለ እንዲታወቅ ፎቶአቸውን ጨምረን ፕሮፋይል ስላለን ተጨማሪ ፎቶ ነው የሚጨምረው ማለት ፎቶአቸውን ጨምረን በያሉበት የደረሱበት በሰፊ ሚዲያ ስርጭት እንዲኖር እናደርጋለን ተፈልጎ እንዲመጡ ማለት ነው። ያራተኛ እንግዲህ የህግ ቀጣይ ሶስተኛው የህግ እርምጃ ነው ማለት ነው። ሶስቱን እርምጃዎች እንደምንወስድ በተከታታይ አስረድተናል። እሱን እናረጋለን። የስም ዝርዝር ካወጡ በዚህ ሁሉ ውስጥ መጥተው ዕዳቸውን የማይከፍሉ ከሆነ ያን እርምጃ እንወስዳለን። ይህን እርምጃ ለመውሰድ አሁን እነኝን እርምጃዎች ደረጃ በደረጃ ከፍ እያደረጉ ለመሄድ የዚህ ሳምንት እስከ ቅዳሜ ድረስ በዚሁ በስም ዝርዝር ለመቆየት ነው ያሰብነው። የመጨረሻ እድል ለመስጠት ማለት ነው። ስም ዝርዝራቸውን በየቦታው እንለጥፋለን። ስም ዝርዝር እናወጣለን የሂሳብ ቁጥራቸው ጋር እስከ ቅዳሜ ድረስ እስከ ይመጣው ቅዳሜ ድረስ በዚሁ ነው የሚጠበቀው። አሁንም ሌላው ቀጣዩ ሁለተኛና ሶስተኛው እርምጃ ከሚቀጥለው ሳምንት ጀምሮ የሚቀጥል ይሆናል ማለት ነው። በእኛ ግምት በዚህ ሳምንት ሙሉ በሙሉ ተከፍሎ ያልቃል ይመለሳል የሚል ሀሳብ ነው ያለን። ይሄ ገንዘብ አንድም ብር ውጪ እንድትቀር አንፈልግም። ገንዘቡ በመጠኑ በጣም ትንሽ ነው። ይሄ አሁን ያለው ገንዘብ ወደ 178 ነው። የአንድ ትንሽ ተበዳሪ ተበድሮ ሳይመልስ ይቀር የሚቀር ገንዘብ ነው። ግን ይሄ ገንዘብ የወጣበት መንገድ ጤናማ አይደለም። ይሄ ለሶሳይቲ መልካም አይደለም። አስተምሮቱም ጥሩ አይደለም እና እንደ ሌላ ገንዘብ የምናየው አይደለም። 178 ሚሊዮን የቀረ ዛሬ ለኔ እንደ 178 ቢሊዮን ነው የምቆጥረው። ይሄን ገንዘብ መመለስ አለበት። አንድም ኮይን መቅረት የለበትም። አንድም ብር ያለበትን ተከታትለን እንዲመልስ ነው የምናደርገው። በዚህ መንገድ ገንዘብ ወስዶ መሄድ ተገቢ አይደለም፣ ለሀገርም ጎጂ ነው፣ አስተማሪነቱ መጥፎ ነው የሚል ግንዛቤ ስላለን ልዩ ክትትል እንደምናደርግ እንዲሁ እንዲታወቅ ነው። እንግዲህ ሂደቱ ብዙ ነገር ነው ያሳየን። ባለፈው እንዳነሳሁላችሁ ወጣቶች ናቸው የሚበዙት። ኦፍ ኮርስ ነገሩ ያው ዲጂታል ነገር ከመሆኑ ጋር የተሻለ ለቴክኖሎጂ ቅርበት ያላቸው ግንዛቤ ያላቸው ወጣቶች ስለሆኑ ነው የሚበዛው። ትንሽ በተለይ የተሻለ ትምህርት ደረጃ ላይ ያሉት የተሻለ ፋሚሊ ብዙም ችግር አለባቸው ተብሎ የማይታሰቡ የዩኒቨርሲቲ ተማሪዎች መሳተፋቸው ባለፈው በተለየ ሁኔታ ያስከፋ መሆኑን አንስቼ ነበረ። ይሄ ሲባል የሁሉም የዩኒቨርሲቲ ተማሪ ሌባ ነው ማለት አይደለም። በጣም ጥቂት ናቸው በዩኒቨርሲቲ ያሉት። ግን በቁጥር ደረጃ ባለፈው ያልነገርኳችሁም 57% ከዚህ ከ15000 ውስጥ 57%ዎቹ የዩኒቨርሲቲ ተማሪ ስለሆኑ ነው ዩኒቨርሲቲ ተማሪ ያለው። ለአንድ ሶሳይቲ አንድ ሴግመንት ከማጆሪቲ በአንድ ጉዳይ ላይ መሳተፍ ትንሽ ጤናማ ስላልነበረ ነው። ያው የህብረተሰባችን ሴግመንት ሰፋ ያለ ነው። ግን ካለው ህብረተሰብ ውስጥ እዚህ ውስጥ የተሳተፈው ተማሪዎች የዩኒቨርሲቲ ተማሪዎች ቁጥር 57% መድረስ እጅግ በጣም ከፍተኛ ስለሆነ እኛም ከጠበቅነው እነኚህ የተሻለ ምግባር ይኖራቸዋል የተሻሉ ናቸው ብለን እናስብ ስለነበረ ከዛ አንጻር ነው ችግሩ ጎልቶ የታየብን። ይህ ሲባል ምናልባት አንዳንድ ዩኒቨርሲቲዎች እንዳይከፋቸው ሁሉም የዩኒቨርሲቲ ተማሪዎች አይደሉም። የዩኒቨርሲቲ መምህራን እና ኃላፊዎች፣ አስተዳደሮች ድጋፍ እያደረጉ ናቸው እንዲህ አይነት ችግር በዩኒቨርሲቲያቸው እንዳይኖር። ለዛ ከፍተኛ ምስጋና አለን። በየቦታው ያሉ የፍትህና ጸጥታ አካላት ከፍተኛ ድጋፍ እያደረጉልን ነው። ይሄ ችግር ከታየበት ጊዜ ጀምሮ ኢትዮጵያ ብሔራዊ ባንክ፣ የመረጃና መረብ ደህንነት አስተዳደር ሲስተማችንን አጠቃላይ ሁኔታ በማየት ከውጭ ምንም እንደሌለም ለህብረተሰቡም ማረጋገጫ በመስጠት ከዛም ባለፈ ለውስጥ አሁን ቀጣይ ልንወስዳቸው ለሚገባው የማስተካከያ እርምጃዎች የሚያግዙ ጥናት በማድረግ ጥናቱን በመምራት እያገዙ ናቸው። ኢትዮ ቴሌኮም፣ የፌዴራልና የክልል ፖሊስ፣ በየደረጃ ያሉ የመንግስት አስተዳደር መዋቅሮች እንዲሁም ሌሎች አካላት ላደረጉልን ሁሉ ድጋፎች እኛ ከጎናችን ስለቆሙ እጅግ በጣም እናመሰግናለን። በተለይ ደንበኞቻችን በዛ ዕለት 4 ሰዓት ያህል ስራ አቁመናል። በሚዲያ ውስጥ ያለው ወሬ እጅግ በጣም ፈታኝ ነው። ባለፈው እንዳነሳሁላችሁ ይሄ ጉዳይ የባንኩን እንጂ የደንበኛን ሀብት ወይም ሂሳብ የነካ ጉዳይ አይደለም። ግን
በሚዲያ ሲገለጽ የነበረው የሚያሳዝን ነው። ሚዲያዎች እናንተ እዚህ ሚዲያ መግለጫው ላይ ነበራችሁ ሂደቱን ለማስተካከል የሰጠነው መረጃ በትክክል ስላደረሳችሁ እጅግ በጣም እናመሰግናለን። ሌሎች ምንም መረጃ ሳይኖራቸው በተለይ ትልልቅ ተቋማት ሚዲያ ነው ብለን በጋዜጣ ደረጃ የሚያትቡ ከቲክቶክ መረጃ ወስደው ዜና ይዘግባሉ። ይሄ የሀገር ተቋም ነው። ሲቪ የግለሰብ አይደለም፣ የኔ አይደለም፣ የፓርቲ አይደለም፣ የህዝብ ነው። እና ከዚህ መነሻ በመውሰድ ኢንተርናሽናል ተቋማት ብዙ ዘገባ እያደረጉ ነው። እና ሀገርን እንደሚያፈርስ ያውቃሉ። ሲቪ ጉዳት ከደረሰበት በሀገር ደረጃ ላይ ሊደርስ የሚችለውን የኢኮኖሚ ጉዳት ስለሚያውቁ እነሱ ያንን ካልኩሌት አድርገው ነው። ግን ያንን የሚያቀብሉት የኛ የሚዲያ ባለሙያዎች ናቸው። እንግዲህ እናንተ ጓደኞች በየቦታው የተሰጣቸው ሙያ ያላግባቡ አንዳንዴ የፖለቲካ ፍላጎት ሊኖረን ይችላል፣ ግን ሀገርን የጋራ ጉዳዮቻችንን የሚጎዳና ፓርቲ ጉዳይን ለይቶ ማየቱ ጠቃሚ ይመስለኛል። እና የተደረገው ነገር መልካም አይደለም። የሲቪ ጉዳት አሁን ሲቪ ተጎድቶ ሌሎች ባንኮች የሚተርፉ መስሏቸው ባንኮችም ስፖንሰር ካረጉ ስህተት ነው። ቀድሞ የሚጠፉት እነሱ ናቸው። ከሲቪ በፊት እዚህ ላይ ጉዳት ከደረሰ እና በጣም ጎጂ ነው በሀገሪቷ ኢኮኖሚ ላይ። የሀገር ሀብትን ፕሮቴክት ማድረግ ጥሩ ነው። አሁን በቅርቡ ኢትዮጵያ አየር መንገድም ላይ እንደዚሁ የሚዲያ ዘመቻ ይታያል። ይሄ ሰበብ አገኘን ተብሎ እዚህ ላይ ብጡ ዘመቻ አለ። የሀገራችን ብራንድ የሆኑ ተቋሞች ፕሮቴክት ማድረግ የጋራ ግዴታችን ይመስለኛል። እና ይሄ ተገቢ ያልሆኑ ነገሮች ባይሆኑ ጥሩ ነበረ። እናንተ ግን ይህንን ለማቃናት የሰራችሁ ስራ እጅግ ሊያስመሰግናችሁ ይገባል። እና እናንተን እጅግ በጣም እናመሰግናለን። ደንበኞቻችን ግን በዚህ ሁሉ ውስጥ ይህ ሁሉ እንትን እያለ ባንካችን ጋር ተረጋግተው ሲጠቀሙ ነው የነበረው። ከዚያ ከቅዳሜ ማታ ያው ሰዓቱን ኤክስቴንድ አድርገን እስከ 2 ሰዓት ስንሰራ ነበር። በጣም ብዙ ዲፖዚት ሲመጣ የነበረው ያን ማታ ጭምር ያው ሁሉ ሲወራ እና ደንበኞቻችን ከኛ ጋር ተረጋግተው በእምነት በመስራታቸው ከፍ ያለ ምስጋና እናቀርባለን። የብዙሀን መገናኛ እንግዲህ እናንተን ልዩ ከበሬታ ነው ያለን ያለታ በአጭር ሰዓት መታችሁ ነው ፕሮግራማችን ላይ የተሳተፋችሁት። ከዛ በኋላ የነበረውን ወሬ በማስተካከል ትልቅ ስራ ነው የሰራችሁት እና እጅግ በጣም ከፍተኛ ምስጋና እናቀርብላችሁ እንፈልጋለን። ይህንኑ በርታችሁ እንቀጥሉበት ነው። ያው ውጣ ውረዱ አለ። አንዳንዱ ሌላ የራሱ የግሉ ኔጌቲቭ ሞቲቬሽን አለ። ፋክትን ግን ባናጣምን ጥሩ ነው። ሁሌም የራሳቸው ኦፒኒየን መስጠት ይቻላል፣ ግን ቁጥር ይሄ ነው ብሎ 6 ቢሊዮን ይሄን የጠፋው ብሎ ቁጥር መናገር ያልሰሙትን ነገር በጣም ይረብሻል። እከሌ ደካማ ነው ብሎ ምንም ቢባል ችግር የለውም፣ ግን የሌለ ቁጥር በፋክትነት አስገብቶ ሲጻፍ ጤናማ አይደለም፣ ከሙያ ስነ ምግባርም ውጪ ነው። እና ይሄ እንዳይሆን ትግል ብታደርጉ የሀገራችንን ተቋም ብትጠብቁ ጥሩ ነው ለማለት ነው። ወደ ውስጥ ስንመለስ ሰራተኞቻችንም በዚህ ሂደት ውስጥ እጅግ ከፍተኛ ጥረት አድርገዋል። የነበረውን ነገር ለማስተካከል መልሶ ለማረም የስራ ሰዓት ሳይገድባቸው አገልግሎት እንዳይስተጓጎል ቶሎ ደንበኞች አገልግሎቱን ማግኘት እንዲችሉ ረጅም ሰዓት በመስራት በተለይ እነኚህ ችግር የተፈጠረባቸውን ሂሳቦች ዝርዝር ሁኔታቸውን ለይቶ በየአካባቢያቸው አድራሻ ለይቶ ማወቅ ቀላል ነገር አይደለም። በየኤሪያው በጣም ብዙ ደንበኛ 15,000 ደንበኛ በጣም ብዙ ነው ቁጥሩ እና ይህንን ለአይቶ በየቦታው ከሌ እዚህ ጋር ነው ከሌ ለከሌ ይቀርባል ብሎ ለይቶ ያንን እሱ መልስ ባይሰጥ ዘመዱን ወንድሙን ኮንታክት አድርጎ እንዲመልሱ ማድረግ ትልቅ ከፍተኛ ትግል ይጠይቅ ነበር እና ያደረጉት ከፍተኛ ትግል ውጤት አምጥቷል። እና የባንካችን ሰራተኞች ግዴታ ያለባቸው ቢሆንም በዚሁ አጋጣሚ ማመስገን ፈልጋለሁ። በማጠቃለያ እንግዲህ ባንካችን ኢትዮጵያ ንግድ ባንክ ዘመናዊና ዓለም የደረሰበት የባንክ አገልግሎት ደረጃ ለመድረስ ነው ጥረት እያደረገ ያለው። ይሄ የውድቀቱ ምክንያት ለውጥ ፍለጋ ላይ ነው። ቁጭ ቢል ኖሮ ምንም ማሻሻያ ባያደርግ ስህተት ውስጥ አይወድቅም። ግን የተሻለ አገልግሎት ደረጃ ላይ ለማድረስ እቺ ቴክኖሎጂ የተፈለገችው የደንበኛ እርካታን ለማምጣት ነው። ሂሳቡ ኤረር ተፈጥሮበት መልስ ነገን ሳይጠብቅ ዛሬው ነው አውቶማቲካሊ ምላሽ ማግኘት የሚችልበትን ሁኔታ ለመፍጠር ሲባል ነው። እና ለለውጥ ጥረት ሲደረግ መውደቅ አለ። ወድቀን ተነስተንም የተሻለ ነገር ማድረግ እንችላለን ብለን እናስባለን። ከዚህ ብዙ ነገር ተምረናል። ቀጣይ ውድቀት እንዳይኖርብን ጥረት እናደርጋለን። ትግሉ ግን ለደንበኞቻችን የተሻለ አገልግሎት መስጠት
የደንበኞቻችንን እርካታ ማላቅ ባንካችን ያስቀመጠው አንዱ የለውጥ ፒላር ደንበኛን ማዕከል ያደረገ አገልግሎት መስጠት ነው እና እሱን ማሳካቱን ይቀጥላል። ባለፈው የተፈጠረው ነገር እንግዲህ ዳግም እንዳይመለስ ከፍተኛ ጥረት እናደርጋለን። በዚህም ዙሪያ ተጨማሪ መረጃዎች ስናገኝ በቀጣይ ለህብረተሰቡ እናሳውቃለን። በተለይ በሂደቱ የተፈጠሩትን ሁኔታዎች፣ ይሄ የሚያስከትላቸው ተጠያቂነቶች ምን ይሆናሉ፣ እንዴት ተደረጉ የሚሉ በተለይ ውስጥ ጉዳዮችን የሚመለከቱ በቀጣይ የኦዲት ሂደቱ ሲያልቅ አሁንም ያላለቀ ነገር ስላለ ነው ለህዝባችን ግልጽ እናደርጋለን። ችግሩ የተከሰተው እንግዲህ መልሻ አሁንም በእኛ ሰራተኞች በውስጥ ሰራተኞች ስህተት የተፈጠረ ችግር ነው። እንግዲህ በስራ ሂደት ስህተት ይፈጠራል። ስህተቱ ፕሮፌሽናሊ ልክ ነው አይደለም ያስጠይቃል፣ ምን ያደርጋል የሚለውን በኤሪያው ላይ ያሉ ባለሙያዎች አሰሳ አድርገው የሚያቀርቡልን ይሆናል። በዛ ያንን ተከትለን ውሳኔ እናደርጋለን። ግን ችግሩ ከታወቀበት ጊዜ ጀምሮ ሁሉም ሰራተኛ ተረባርቦ ይህንን የባንኩንም ስም ወደ ነበረበት ለመመለስ የጠፋውንም ገንዘብ ለማስመለስ የተደረገው ጥረት እጅግ በጣም ከፍተኛ ነው። ይህንን ለማሳወቅ ነው ዛሬ የመጣሁት።